ሎጥ በገጠመው ክፉ ፈተና፣ በገጠመው ብርቱ የሕዝቦች አመፅ፣ የግብረ ሶዶሞች የጥፋት ኅብረተሰብ ተከቦ በመሃላቸው ነፍሱን እያስጨነቀ እየታወከ እግዚአብሔር አምላኩን በልቡ እያመሰገነ እያጸናና እየለመነ በብርቱ ተጨንቆ የሚኖር ሰው ነበር። እግዚአብሔር ከአብርሃም ዘር የወጣውን አብርሃምን አጎቱን ብሎ አብሮ ተከትሎ የወጣውን በእምነት የወጣውን ሎጥ ምንም በአጥፊዎችና በክፉዎች መሃል በሶዶሞች መሃል ቢኖርም ነፍሱን አስጨንቆ እንደሚኖር እግዚአብሔር ያውቅ ነበርና ሎጥን ስለ እምነቱ፣ ስለ እግዚአብሔር መፍራቱ፣ ስለ መታዘዙ በክፉዎች ዓለም ሳይሳብ ሳይዋጥ እምነቱን በልቡ ተክሎ በመኖሩ እግዚአብሔር እሱና ልጆቹን ሚስቱንም ከታላቅ እሳት ውስጥ አውጥቶ አድኗቸዋል። የዚህ ዘመን ሕዝብ መሃል የወደክና የተቀመጥ ወገኔ፣ በኢትዮጵያም ውስጥ ያላችሁ ወገኖቼ፣ ጥቂቶች የእግዚአብሔር ሰዎች፣ የእውነት ሰዎች፣ እግዚአብሔርን የምትወዱ በሕጉ የምትመላለሱ እጅግ በቁጥር ጥቂት ብትሆኑ፣ እምነትን ለችርቻሮ ለንግድ ያላዋላችሁ እውነተኛ እግዚአብሔር የመሰከረላችሁ የእግዚአብሔር ባሮችና እረኞች አገልጋዮች፣ በዚህ ክፉ ዘመን ነፍሳችሁን አስጨንቃችሁ በታላቅ ጭንቀትና ጥበት ውስጥ የምትመላለሱ እውነተኞች እረኞች፣ የተገፋችሁ፣ የተሳደዳችሁ፣ ያጣችሁ፣ የነጣችሁ፣ ከነውር ሥራ ራሳችሁን ያራቃችሁ እግዚአብሔርን ሰው እንዲያመልክ እንጂ እናንተን እንዲያመልክ ሳይሆን እግዚአብሔርን እንዲያመልክ ሕዝቡም ፊቱ ወደ እግዚአብሔር እንዲመልስ የጣራችሁ በጎና ቅን እረኞች ሁሉ ዛሬ በውክታ ውስጥ መሆናችሁን ሁላችንም እናውቃለን። የሆነ ሆኖ ወገኖቼ፣ እግዚአብሔር ያኔም ፈራጅ ነበር፣ ያኔም አዳይ ነበር፣ ዛሬም ያድናል፣ ዛሬም ይታደጋል። ልክ እንደ ሎጥ ሁሉ እግዚአብሔር የታመኑት ወገኖቹን ሁሉ፣ በስሙ ጸንተው የቆሙትን ሁሉ፣ በኢትዮጵያ ዓለም ብርሃን የእምነት መርከብ ውስጥ የተሳፈሩትን ሁሉ፣ በጽዋ ማኅበር የተሰባሰቡትን ሁሉ፣ በእውነት ፊታቸውን ወደ እግዚአብሔር የመለሱትን፣ ንስሐ የገቡትን ሁሉ፣ ሰውን የማያመልኩ እግዚአብሔርን ብቻ የሚታመኑ እነዚህን እግዚአብሔር አሁንም ያድን ዘንድ ፈቃዱ በመሆኑ እነሆ እግዚአብሔር በሰፊው ኑ ግቡ ብሎ ጥሪ አድርጎ ነበር። የተጠሩ ብዙዎች ቃሉ እንደሚነግረን፣ የተመረጡ ግን ጥቂቶች። ሙሴ እግዚአብሔር የወደደው ባሪያ ምን ያህል በእምነት እንደተጓዘ ሁላችሁም የምታውቁት ነው። የከፈለውን ዋጋ የምታውቁ ናችሁ። የተመላለሰበትን ጎዳና ሁሉ ታውቃላችሁ። የእግዚአብሔር ባሪያ ሙሴ በእውነትና በመንፈስ ፈጣሪውን ታምኖ ለእግዚአብሔር ያገለገለ እግዚአብሔር አፍ ላፍ ያናገረው መልካም እረኛ ነበር።
ኢያሱም ከሱ ግር ስር ሆኖ በብርቱ የተጋ የእግዚአብሔር ጀግና የእምነት አርበኛ ነበር። በግብፃውያን ፊት፣ በአሞራውያን፣ በኢያቡሳውያን፣ በኬጥያውያን፣ በእስራኤል ሕዝብ ጠላቶች ሁሉ ፊት ግንባሩን የማያጥፍ ጀግናው ተዋጊ እምነት አርበኛ ኢያሱ በእግዚአብሔር እጅግ የተወደደ የእውነት ሰው ነበር። እውነተኛ እረኛ፣ ለማንም የማያዳላ ሕዝቡን በቅንና በፍርድ ሲመራ የነበረ ጀግና አርበኛ ነበር። ወገኖቼ፣ የእግዚአብሔር ቤተሰቦች፣ እነዚህ ሁሉ እግዚአብሔርን የሚታመኑ የእምነት ጀግኖች ነበሩ። ልማድን የማያውቁ ዘወትር በየዕለቱ በእግዚአብሔር ፍቅር የሚነዱ እግዚአብሔርን በመውደዳቸው የተመሰከረላቸው ዘወትር በእግዚአብሔር ፊት በጽናት በእምነት የቆሙ ነበሩ። ብዙ ምስክሮች አባቶቻችን ትተውልን አልፈዋል። ኤልያስን ማሰብ እንችላለን። የእግዚአብሔር ባሪያ ኤልያስ በክፉ ዘመን ውስጥ የእስራኤል ሕዝብ ክዶ እግዚአብሔርን አሳዝኖ ቡኤል ዘቡኤልን አምላኪ ሆኖ አካብ፣ ሚስቱ ኤልዛቤል ሁለቱ የእስራኤልን ሕዝብ እየገዙ 400 በላይ የክህነት ስልጣን ያላቸው እግዚአብሔርን እንዲያገለግሉ ሲገባቸው ለገንዘብ ለሆዳቸው ወደ ነውር አዘንብለው ጣዖትን የሚያመልኩ ቡኤል ዘቡኤልን የሚያመልኩ ከመንግሥት የተለጠፉ ነበሩ። ሕዝቡም ከእነሱ ጋር ነበር የቆመው። ኤልያስ ከጎኑ አንድም ሰው አልነበረም። ሰው የሚባል ጓደኛ፣ ሰው የሚባል ደጋፊ፣ ሰው የሚባል ረዳት አልነበረውም። ብቻውን ቆሞ ነበር። ከእግዚአብሔር እውነት ጋር ብቻውን ቆሞ ነበር። እግዚአብሔርን ተስፋ አድርጎ የቆመ የእግዚአብሔር ባሪያ ነበር። ወገኖቼ፣ ስለ ኤልያስ የማያውቅ አለ? ሁሉም ያውቃል። አምላኩን ታምኖ የእስራኤልን ሕዝብ ከነ መንግሥታቸው ከነ ንጉሳቸው ከነ ንግሥትታቸው ከካህናቶቻቸው ጋር ፊት ለፊት ለእምነት ውጊያ የቀረበ የእምነት አርበኛ ነበር ኤልያስ። ቀርቦ በእግዚአብሔር ታምኖ የእስራኤል ሕዝብ ሁሉና ንጉሡ አካብ፣ ንግሥቲቱ ኤልዛቤል፣ እግዚአብሔርን ማገልገል የሚገባቸው ካህናት ሁሉ እግዚአብሔርን የካዱ ሆነው ቡኤል ዘቡኤል ሆይ፣ በዓል ሆይ ስማን እያሉ ከጧት ጀምሮ እስከ ማታ ሲጮሁ የሚሰማቸው አተው በነውራቸው ምድሪቱን ሲያጮሁ ሲቀጠቅጡ ሲደነፉ ሰውነታቸውን ሁሉ ሲቧጭሩ ሲያደሙ አሉ። ሰሚ አላገኙ። ኤልያስ የእምነት ጀግናው አምላካችሁ ሩቅ አገር ሄዶ ይሆናል፣ የለም እንቅልፍ ይዞት ሊሆን ይችላል፣ ቀስቅሱት ካለበት ጥሩት እያለ ሲያሾፍባቸው ባጀ። ኤልያስ ከጠዋት እስከ ማታ የደከሙትን እነዚህን እግዚአብሔርን የካዱ ሕዝቦች ከነ ካህናቶቻቸው ከነ ንጉሳቸው አልቻላችሁም፣ የሰማችሁ የለም፣ እንደ ሕዝብም ጮኋችሁ፣ እንደ ካህናትም ሆናችሁ ጮኋችሁ፣ ሁሉም ጮኸ፣ ያመጣ ውጤት የለም።
እስቲ እኔ ብቻዬን ደግሞ በእግዚአብሔር ፊት ቀርቤ የእኔ ጸሎት ይታያለ መሥዋዕቱን ሳይቀላቅል። ልብ ብላችሁ አስተውሉ ወገኖች። ክፉዎች ከሚሰዉት መሥዋዕት ጋር ራሳችሁን ቀላቅላችሁ እግዚአብሔር ይሰማናል ለምትሉ ከሆነ አትሳሳቱ፣ አይሰማችሁም እግዚአብሔር። ኤልያስ ብቻውን ነው መሥዋዕቱን ያቀረበው። በጉርጓዱ በስርዓቱ ውሃ ሞልቶ ብልቱም በብልት አድርጎ ለተወሰነች ሰከንዶች ነው ኤልያስ የተናገረው። የእስራኤል አምላክ የአብርሃም የይስሐቅ ያዕቆብ አምላክ እኔ ባሪያ ኤልያስ በፊትህ ነኝ። እነሆ ባሪያህ ላቀረብኩት መሥዋዕት በእሳት ትመልስ ዘንድ የእስራኤልም ሕዝብ አንተ የእስራኤል አምላክ ብቻ እንደሆንክ ያውቅ ዘንድ መሥዋዕቴን በእሳት ተቀበል ብሎ ጸለየ። ገና ቃሉን ሳይጨርስ የእግዚአብሔር እሳት ከሰማይ መጣ፣ መሥዋዕቱን በላ፣ ውሃውንም ላሳት። በዚህ ድንጋጤ ውስጥ ወደቁ። የእስራኤል ሕዝብም ካህናቱም ንጉሡ አክዓብም ሁሉም ደነገጡ። በግልጽ እግዚአብሔር ፍርዱን አሳየ። ከዚያስ በኋላ ኤልያስ የጠፋኸው የእስራኤል ሕዝብ የጠፋችሁት የአባቶቻችን አምላክ ምን እንደሆነ ዛሬ አይታችኋል። ያጠፏችሁን እነዚህን ካህናት ግን ያዟቸው አታሳልፏቸዋል። እነዛ ሁሉ 400 ካህናት በቂስ ወንዝ ውስጥ አለቁ፣ ታርደው ተፈጁ። ዛሬን ሳነሳ የዛሬ ቀጣፊዎችና ሌቦች፣ አታላዮች፣ ከሃዲዎች በእግዚአብሔር ቤት የሰለጠኑ እምነታችንን ያጠፉ ለራሳቸው ሆድ የተሰለፉ የካቶሊክ የመናፍቅ የተሃድሶ ምልምሎች ሆነው ቤተ ክርስቲያንን ከእግር እስከ ራሷ ወረው እጅ እግሯን ጠፍረው ያጠፏት ምዕመኑንም ወደ ጨለማ እየሰደዱ ያሉ ሁሉ ዛሬ ከፊታችን ወደፊት በግልጽ በምታዩት እግዚአብሔር ፍርዱን ይሰጣል። የኢትዮጵያ ዓለም ብርሃን ቤተሰቦች እንደ ኤልያስ ብቻችንን ቆመናል። መሥዋዕታችንንም በእግዚአብሔር ፊት ከእናንተ ሳናዋህድ በእግዚአብሔር ፊት አቅርበናል። መልሱን በእሳት የሚመልስ አምላክ በቅርብ ውጤቱን ያሳይሃል። ኤልያስ ለእኛ ታላቁ ምሳሌያችን ነው፣ የእምነቱ ጀግና። ንጉሥ ዳዊትም ሌላው ምሳሌያችን ነው ወገኖቼ። ትንሹ እረኛ ዳዊት እንዴት እንደተነሳ፣ ጎልያድን የሚያህል የፍልስጤም ጀግና በአንዲት ጠጠር በወንጭፍ አጋድሞ እንደጣለ ሁላችሁ የምታውቁት ነው። በእግዚአብሔር ስም መጣሁብህ ብሎ ጠላቱን የገጠመ ጀግና ነው። የዘመኑ ጸሐፍት ፈሪሳውያን በእግዚአብሔር ስም ነው። እኛም ኢትዮጵያ ዓለም ብርሃን ቤተሰቦች፣ ቀዳማይ እረኞች ሁሉ በእግዚአብሔር ስም ነው የመጣንባችሁ። እንደ ፍልስጤም አለቆች እግዚአብሔርን ክዳችሁ በቤቱ ኑፋቄን ያነገሳችሁ፣ ጥፋትን ያነገሳችሁ፣ ጣዖት ያደረጋችሁ፣ ቤቱን የዲያብሎስ ቤት የዲያብሎስ መጨፈሪያ ያደረጋችሁ ሁሉ እንደ ፍልስጤም ሕዝብ በእሳት ትቃጠላላችሁ፣ ታልቃላችሁ። ወገኖቼ እምነት ምን እንደሚመስል ልታስተውሉ ይገባል። የቀደሙት አባቶቻችን ያስተማሩን እምነት ሕይወትን ያለውን እንጂ እንደ ተረት የምንቆጥረውን አይደለም። አብዛኛው ሕዝብ በአሁኑ ጊዜ እምነቱን ጥሎ ልማድን አንግሶ
ጸሐፍት ፈሪሳውያን የዘመናችንን አባ አባ እያለ እግዚአብሔር ብሎ ወደ እግዚአብሔር ከማንጋጠጥ ይልቅ ወደ አባ ወደ መምህር ከሌ ወደ ካህን ከሌ እያለ ሰዎችን በእግዚአብሔር ፈንታ እያመለከ ያለ ትውልድ፣ በአብዛኛው ደግሞ ባልቴቶች ሴቶች የዚህ ሰለባ ሆነው እያየን ነው፣ እየተመለከትን ነው። የእግዚአብሔር ቃል ስለዚህ ክፉ ሕይወት በቃሉ ብዙ ነገር ይነግረናል። የማቴዎስ ወንጌል ምዕራፍ 23ን ብናነሳ በዚያን ጊዜ ይላል ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው፣ ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ልክ ዛሬ በቤተ ክርስቲያን ወንበር ላይ እንደተቀመጡት ሁሉ ማለት ነው። ስለዚህ ያዘዟችሁን ሁሉ አድርጉ ጠብቁትም። አዎ የእግዚአብሔርን ቃል ነውና የሚናገሩት፣ የእግዚአብሔርን ቃል ስሙት። የእግዚአብሔርን ቃል ከቃሉ እውነት የሆነውን መስማት፣ ማንም የሚናገረው ማንም ቃሉ እውነት እስከሆነ እንሰማዋለን። ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ። አያችሁ፣ ይናገራሉ እንጂ በተግባር እነሱ አይኖሩበትም፣ አያውቁትም። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ፣ አያደርጉም። ወገኖቼ፣ ዛሬ ጻፍትና ፈሪሳውያን፣ የዛሬ ቤተ ክርስቲያን እረኞች፣ መምህሮች፣ አስተማሪዎች፣ ሊቃውንቶች፣ አባቶች እየተባሉ የሚጠሩት ሁሉ እነዚህ የማትሸከሙትን ሸክም ይህን አድርግ፣ ይህን ፈጽም፣ ይህን አድርግ፣ በዚህ ውጣ፣ በዚህ ውረድ፣ ከየት አምጥታችሁ ይህን ፈጽሙ የማትባሉት ነገር የለም። እነርሱ ግን በጣታቸው ስንኳ ሊነኩት አይወዱም። ለሰውም እንዲታዩ ስራቸውን ሁሉ ያደርጋሉ። ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፉንም ያስረዝማሉ። በምሳም የከበሬታ ስፍራ፣ በምኩራብም የከበሬታ ወንበር፣ በገበያም ሰላምታና መምህር ሆይ መምህር ሆይ እየተባሉ ይጠራሉ። ይህ እውነት አይደለም ወገኖች? ይህ አልተከናወነም? አይደረግም? በየፑልፒቱ ላይ በዛን ዘመን ፑልፒት ባይኖርም፣ በዛን ዘመን ስፒከር ባይኖርም፣ የዛሬዎቹ ደግሞ ፑልፒት አዘጋጅተው ሕዝብን ሻማ አስይዘው መምህራችን መጡ፣ አባታችን መጡ፣ ምንጣፍ ይነጠፋል፣ የከበሬታ ስፍራ ይዘጋጃል፣ እንዲህ ተኮፍሰው ይመጣሉ፣ ሕዝብ እየወደቀ እግራቸው ላይ ይወድቃል፣ ባርኩን ባርኩን ይላል። ወገኖቼ፣ እግዚአብሔር በዚህ ስፍራ ነው ያለው? በገበያም ሰላምታና መምህር ወይ መምህር ወይ ተብለው እንዲጠሩ ይወዳሉ። መምህር ወይ ስትሏቸው ደስ ነው ብላቸው። እናንተ ግን ይላል የእግዚአብሔር ቃል፣ መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እናንተም ሁላችሁ ወንድማማች ናችሁ። አባታችሁ አንዱ እርሱም የሰማዩ ነውና በምድርም ላይ ማንንም አባት ብላችሁ አትጥሩ።
ባልቴቶች በየቤተ ክርስቲያኑ እየሮጣችሁ አባት ከሌ አባት ከሌ ደሳቸው የበቁ እኮ ናቸው። ክንፍ ቀራቸው እንጂ ሊያርጉ ነው። ደሳቸው እኮ እንደዚህ ናቸው። አቸው የጸለዩለት ይፈወሳል። የተቸገረ ሁሉ ያገኛል። የታመመ ይፈወሳል። ምንም የማይደረግለን ነገር የለም ተብሎ በቲፎዞ የምትነዱ መበለቶች፣ ባልቴቶች፣ በተለይ ሴቶች ሴቶቻችን ምን ውስጥ እንደወደቃችሁ አስተውላችሁ ተመልከቱ። ሰውን እንጂ እያመለካችሁ ያላችሁት እግዚአብሔርን ቸሩ መድኃኔ ዓለምን አይደለም። አዳኝ መድኃኔ ዓለም ነው። አዳኝ የአብርሃሙ ሥላሴ ነው። ሊለመኑ ሊከበሩ ሊወደዱ የሚገባቸው የአብርሃሙ ሥላሴ እናታችን ቅድስተ ቅዱሳን ድንግል፣ ቅዱሳን ሊቃነ መላእክት፣ ቅዱሳን አባቶቻችን፣ ሰማዕታቶች ሁሉ እነዚህ ሊለመኑ ሊራዱ እግዚአብሔር በቃል ኪዳኑ ይወደዳቸው ያጸናቸው። ብንጠይቃቸው በየትም ስፍራ ተገኝተን እኛን የሚያማልዱ በረከትንም ምሕረትንም ሁሉንም ሊያመጡልን የሚችሉ እነሱ ናቸው። ብልጣብልጥ የገንዘብ ሰራዊት አሸንክታቡን አስረዝሞ እያጭበረበረ እያታለለ ቤተ ክርስቲያንን የንግድ ቤት ያደረገ ሁሉ ግን የእግዚአብሔር ጠላት እንጂ የእግዚአብሔር ወዳጅ ሊሆን አይችልም። እግዚአብሔር በስሙ ከሚነግዱ ጋር ምንም ኅብረት የለውም። በምድር ላይ ማንንም አባት ብላችሁ አትጥሩ። ሊቃችሁ አንድ ነው። ሊቃውንት ሊቃችሁ አንድ እርሱም ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ። ከእናንተም የሚበልጠው አገልጋያችሁ ይሆናል። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ሁሉ ከፍ ይላል። እናንት ግብዞች፣ ጻፍቶችና ፈሪሳውያን መንግሥተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተ አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ። እናንት ግብዞች፣ ጻፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ። ይህ እውነት አይደለም? መበለቶች፣ ሴቶች ስንቶቻችሁ ናችሁ አባት አባት እያላችሁ እየሮጣችሁ ገንዘባችሁን ሁሉ እዛ እያፈሰሳችሁ ብቻ። ስለ ድርጊቱ ሁሉ መዘርዘር ባልፈልግም በእግዚአብሔር ፊት ነውር የሆነውን ተግባር የምትፈጽሙ ሰውን የምታመልኩ ለእግዚአብሔር የሚገባውን አምልኮት ለሰው የምትሰጡ ወዮላችሁ። ስለዚህ የባሰ ፍርድ ትቀበላላችሁ ይላል የእግዚአብሔር ቃል። እናንተ ግብዞች፣ ጻፎችና ፈሪሳውያን አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ በሆነም ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ የገሃነም ልጅ ስለምታደርጉት ወዮላችሁ። ይህ እውነት አይደለም? የዘመናችን ጻፍቶችና ፈሪሳውያን ከስር ስራችሁ የምትኮለኩሏቸው ዛሬ በምንፍቅና ወፍጮ ፈጭታችሁ አብኩታችሁ ጋግራችሁ የምታወጧቸው በእናንቱ አምሳሌ የምትቀርጿቸው ቤተ ክርስቲያንን ባዶ ያደረጉት ሁሉ ነገ ለፍርድ ይቀርባሉ። እጥፍ የባሰ የገሃነም ልጅ ስለምታደርጉት ነው ያለው። እናንተ ማንም በቤተ መቅደስ የሚምል ምንም የለበትም፣ ማንም በቤተ መቅደስ ወርቅ የሚምል ግን በመሐላው ይያዛል የምትሉ እውሮች መሪዎች ወዮላችሁ። እናንተ ደንቆሮችና እውሮች ማናቸው ይበልጣል? ወርቁ ነውን ወይስ ወርቁን የቀደሰው ቤተ መቅደስ? እናንት ግብዞች፣ ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም ከትንሿ አስራት ስለምታወጡ ፍርድንና ምሕረትን
ታማኝነትንም በሕግ ያለውን ዋና ነገር ስለምትተው ወዮላችሁ። ሌላውን ሳትተው ይልታደርጉ ይገባችሁ ነበር። እናንተ እውሮች መሪዎች፣ ትንኝን የምታጠሩ፣ ግመልን የምትውጡ። እናም ግብዞች፣ ጻፍቶች፣ ፈሪሳውያን በውስጥ ቅሚያና ስስት ሞልቶባችሁ ሳለ የጽዋውንና የወጭቱን ውጪ ስለምታጠሩ ወዮላችሁ። እናንተ እውር ፈሪሳዊ፣ ውጪው ደግሞ ጥሩ እንዲሆን አስቀድመ የጽዋውንና የወጭቱን ውስጡን አጥራ፣ ውስጥህን አጥራ፣ የእግዚአብሔርን ሕግ አክብር። ራስን ከፍ ከፍ አታድርግ፣ ዝቅ አድርግ። እውነትን አንግስ፣ ሰውን ወደ እውነት ወደ ብርሃን መልስ። ይህ ነው ሊሆን ይገባ የነበረው። እናንተ ግን ራሳችሁን በከበሬታ ወንበር ላይ ያስቀምጣችሁ አባት፣ መምህር፣ ምን እያላችሁ አምልኮቱ ሁሉ ለእናንተ ሆኗል። የት ጋ ነው እግዚአብሔር የሚከበረው? የት ጋ ነው የእግዚአብሔር ስም የሚጠራው? ወዴት ጋ ነው እግዚአብሔር የሚፈራው? እናንት ግብዞች፣ ጻፎችና ፈሪሳውያን ይህንን አታውቁም? የጥበብ መጀመሪያ ምንድን ነው? እግዚአብሔርን መፍራት አይደለም? የት ጋ ነው እግዚአብሔር መፍራታችሁ ያለው? በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት ርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ ወዮላችሁ። እንዲሁ እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግን ግብዝነትና አመፀኝነት ሞልቶባችኋል። አዎ ይኸው ቃላችሁ፣ እናንተን የሚመጥነው ቃልም ይኸው ድጋሚ አሁን ራሳችሁን ጻድቃን ሳቸው የበቁ አባት ጻድቅ ቲ ክንፍ ነው የቀረው። በቃ አሁን በቅርቡ ይሰወራሉ። ድፍረቱ ወገኖቼ፣ ድፍረቱ ራሱ ይገርመኛል። ማን ነው ይህንን እንድትሉ ይህንንስ እንድትናገሩ ማን ነው ለእናንተ ያማከራችሁ? እግዚአብሔር እናንተ ማደርሱባቸው ስውር ስንት የበቁ የተጉ አባቶች በየበረሃው በየበዓቱ አሉት። እማንም ጥግ የማይደርሱ ራሳቸውን ዘግተው ስለ ሕዝባቸው እንባቸውን የሚያፈሱ ምሕረትን የሚጠይቁ በትቢያና በአቧራ ላይ የወደቁ በከተማም እንዲህ እዚህ ግቡ የማትሏቸው እናንተ የምትንቋቸው ምናምንቴዎች እያላችሁ የምትሳለቁባቸው በእግዚአብሔር ፊት ግን እጅግ የከበሩ ሞልተዋል። እግዚአብሔር ሕዝቦች አሉት። ለእሱ ማን አማከረው? ይመርጥ እኮ እሱ ነው። መስፈርት አውጪዎች እናንተ። አሁን በእውነት ለመናገር በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ ያሉትንና እግዚአብሔር የመረጣቸውን ሕዝቦች ስናይ በፍጹም እናንተ በምታስቀምጡት መለኪያ ውስጥ የሉ። እናንተ የማትናገሩት ነገር የለም። ሰውን እንደ መልአክ ክንፍ የምትሰሩለት ናችሁ። አባቶችን፣ ትክክለኞችን ሁሉ እየሄዳችሁ በኃጢአት እንዲወድቁ፣ በጥፋት እንዲያዙ፣ በስህተት እንዲሞሉ ትልቁን አስተዋጽኦ የምታደርጉ ምዕመናንን እያላችሁ ወደ እነሱ የምትበሰበሱ ክፉዎች፣ አመፀኞች ናችሁ። ብዙዎች በእናንተ ስህተት ወድቀዋል፣ ብዙዎች ጠፍተዋል። እናንት ግብዞች፣ ጻፎችና ፈሪሳውያን የነቢያትን መቃብር ስለምትሰሩ የጻድቃንን መቃብር ስለምታስጌጡና በአባቶቻችን ዘመን ኖረን በሆነስ በነቢያት ደም ባልተባበርናቸው ነበር ስለምትሉ ወዮላችሁ። እንግዲያስ የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ላይ ትመሰክራላችሁ። ይሄ ነው እንግዲህ። እናንተ ደግሞ የአባቶቻችሁን መስፈሪያ ሙሉ። እናንተ ባቦች፣ የእፉኝት ልጆች፣ ከገሃነም ፍርድ እንዴት ታመልጣላችሁ? የሚጠብቃችሁን ስሙ። ይህ ቃል ዛሬ የማይፈርድ ይመስላችኋል? ይህ ቃል እግዚአብሔር ቃል መሆኑን አታውቁም? ይህንን ቃል ፈርታችሁ በእግዚአብሔር ሕግ እየኖራችሁ ነው? ታውቁታላችሁ?
እውነትን ሲነገር እውነትን የተናገሩትን የምታሳድዱ ደፋሮች፣ በእግዚአብሔር ቤት በድፍረት የምትጎማለሉ ወዮላችሁ፣ ሰዓቷ ሞልታለች። ስለዚህ እነሆ ነቢያትንና ጥበበኞችን ጻፎችንም ወደ እናንተ ልካለሁ፣ ከእነርሱም ትገድላላችሁ፣ ትሰቅሉማላችሁ፣ ከእነርሱም በምኵራባችሁ ትገርፋላችሁ፣ ከከተማም ወደ ከተማ ታሳድዳላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራኪው ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እላችኋለሁ፣ ይህ ሁሉ በዚህ ትውልድ ይደርሳል። ይደርሳል፣ አይቀርም፣ ከእጃችሁ ይፈለጋል። ዛሬ የኢትዮጵያ የዓለም ብርሃን ቤተሰብን በየአቅጣጫው ለማሳደድ የምትጠጉ መንግስታት፣ የእምነት ተቋማት ሁላችሁም ዋጋ ትከፍላላችሁ። ነቢያትን የምትገድል ይቺ ከተማችን ኢየሩሳሌም፣ ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር ዶሮ ጫጩቶቿ ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደዱ፣ አልወደዳችሁም። ኖ ቤታችሁ የተፈታ ሆኖ ይቀርላችኋል። እላችኋለሁም በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ እንግዲህ ወዲህ አታዩኝም አለ። ተለመናችሁ ተለመናችሁ፣ እግዚአብሔር በዚህ ዘመንም ባሮቹ ልኮ ለመነ ለመነ፣ አልሰማማላችሁ። በሩም ተከረቸመ፣ ተዘጋ። የእምነት መርከቧም አልሞላች። ብትመጡ ኖሮ ክፍት ነበረ፣ ትሞሏት ነበረ። ናቃችሁ፣ በሩ ተዘጋ። ወገኖቼ እንግዲህ ይህንን እውነት ሁላችሁም ልትረዱ ይገባል። እምነት ጠፍቷል። እግዚአብሔርን መፍራት፣ በእግዚአብሔር መኖር ፍጹም ጠፍቷል። ቅድም እንደጠቀስኩላችሁ አባቶቻችን የእምነት ሰዎች እንጂ የልማድ ሰዎች አልነበሩም። እግዚአብሔርን አሻግረው ይህን ያደርጋል ይህን ይፈጽማል ብለው ባመኑበት ጸንተው የሚቆሙ እንጂ በማስረጃ በምልክት እያሉ በእውቀት በጥበብ በምርምር እግዚአብሔር እናገኛለን የሚሉ አልነበሩ። ከእግዚአብሔር ጋር የቀረበ ግንኙነት ያላቸው እግዚአብሔር መንፈስ ቅዱስ የሚወዳቸው የሚመራቸው ነበሩ። እውነትን በሕይወታቸው ላይ ያነገሱ ትሑቶች፣ ቅኖች፣ የዋሆች ለምእመናቸው ከስሩ ወርደው ዝቅ ብለው የሚያገለግሉ የሚባርኩ እግዚአብሔርን ሕዝቦች በፍቅር የሚገዙ በአመፅ በዘረፋ በሌብነት ሳይሆን እንዲህ ነበሩ አባቶቻችን። አሉ እንዲህ አይነት አባቶች፣ አሉ እንዲህ አይነት አስተማሪዎች፣ ወንድሞች አሉ እንደዚህ አይነቶች የሉ። ወገኖቼ እግዚአብሔር ቤተሰቦች እንግዲህ እኛ ብዙ ጥሪ አስተላልፈን ብዙ ጮኸን ብዙ ተናግረን የእውነቱ ሰዓት እየቀረበ የፍርዱ ሰዓት እየገሰገሰ እንደ እግዚአብሔር ትእዛዝና ፈቃድ ነገሮች ሁሉ እየተከናወኑ መጥተዋል። ዓለም በጭንቅ ተይዛለች። ኢትዮጵያም በታላቅ ፈተና ውስጥ ናት። ፍርዱም ይከናወናል። የእግዚአብሔርም እርምጃ ይቀጥላል። የተገባልንም ተስፋ ለተመረጡት ለጥቂቶቹ ዓለም በውርስ ትተላለፋለች፣ በርስት ትሰጣለች። የእግዚአብሔር ሕዝቦች ጥቂቶቹ ከብዙዎቹ የተመረጡት ጥቂቶቹ ይነግሱባታል፣ ይወርሷታል። ክፎች ምድርን አከርፍተዋታል።
አቆሽሸዋታል፣ አጥፍተዋታል። የእግዚአብሔርን ስም አጉድፈዋል። በክብሩም ፊት አመፅን፣ ክፋትን ዘርተዋል። እግዚአብሔር ደግሞ መስፈሪያው ስለሞላ ፍርዱን በራሳቸው ላይ ይመልሳል። ወገኖቼ እውነቱ ይህ ነው። ወገኖቼ የኢትዮጵያ ዓለም ብርሃን ቤተሰቦች፣ እኛ በእምነት እንድትጸኑ በእግዚአብሔር ፊት በእውነትና በመንፈስ እንድታመልኩ እንድትታመኑ ለእናንተ ትምህርታችን አያቋርጥም። ዛሬ ከሐምሌ 5 2013 ዓመተ ምሕረት ጀምሮ መርከቢቱን ከተዘጋች በኋላ ሕዝባችንን ወገናችንን በእምነት መርከብ የተሳፈረውን እምነቱ እንዲጸና እግዚአብሔርን እያመሰገነ ስለ ገጠመው መልካም ዕድል ስለ መመረጡ እግዚአብሔርን በፍቅሩ እቅፍ ገብቶ እንዲያመሰግን ትምህርታችንን የእምነት ትምህርታችንን አብዝተን እንቀጥልበታለን። ስለ ሌላው ማለቴ ግን አይደለም፣ ስለኛው ቤተሰብ ወገኖቼ ሲድራቅ ሚሳቅ አብዲናጎም በእምነታቸው ስለተለዩ በባቢሎን በናቡከደነጾር ዘመን በዛ ሁሉ ሕዝብ መሃል የእነሱ እምነት ብቻ ስለተለየ እግዚአብሔርን ብቻ ስለወደዱና ስለታመኑ ስላከበሩ በሕይወታቸው በልባቸው እግዚአብሔርን ስላነገሱ በዛ ዘመን ናቡከደነጾር እኔን አምልኩ፣ ከእኔ የሚወርደውን ትእዛዝ ፈጽሙ፣ ላቆምኩት ጣዖት ስገዱ፣ መሥዋዕት አቅርቡ ብሎ ሕዝቡን ሁሉ ሲያንበረክክ ሕዝቡም አገልጋዩም የዘመኑ የጣዖት ካህናቱም ሁሉም ለእሱ ሲያጎበድዱ፣ እነዚህ ጀግኖች ግን አንተ ላቆምከው ምስል እኛ አንሰግድም፣ ሰው ለሆን ለሠራው ለፍጡር አንንበረከክም፣ እኛ የምናመልከው ሰማይና ምድርን የዘረጋውን ኃያሉን እግዚአብሔር ነው። ለዚህ ላቆምከው ጣዖት ግን እኛ አንሰግድም አሉ። እኛ የምናመልከው አምላክ የሚያድነን ነው። ከአንተ ከዚህ ካነደድከው እሳት ከቶኑም ያድነናል። ባያድነንም ግን ክብራችን ዝቅ አድርገን በአንተ ጣዖት አናመልክም ብለው በጀግንነት መልስ ሰጡ። ወገኖቼ ናቡከደነጾር ተዋረድኩ ተደፈርኩ ብሎ እሳቱን 10 እጅ እጥፍ አንድዱ ብሎ ወደ እሳት ነው የወረወራቸው። እግዚአብሔር ያድነናል፣ ባያድነንም እንቃጠል ብለው እግዚአብሔር እንዲያድን ይቻለዋል። አያችሁ፣ በእምነት አሻግረው እግዚአብሔር እንደሚያድናቸው አምነው ተቃጠሉ ብሎ እንኳ ቢፈረድብን ወይም እግዚአብሔር ፈቃዱ ቢሆን በሰማዕትነት ሊያልፉ አያችሁ፣ ሰማዕት ሊሆኑ በእግዚአብሔር ፊት ዋጋ ሊያገኙ ያ እድል እንዳላቸው ጠንቅቀ የተረዱና በእምነት ይህንን የሚያውቁ ስለነበሩ ምንም አልፈሩ። እግዚአብሔር ግን ለዛ ሁሉ አሕዛብ መልስ ይሆን ዘንድ አምላክነቱ ይከበር ዘንድ በእነሱ ጀግንነት ሌላውም ይድንና የእነሱ ፍሬ ይሆን ዘንድ ፈቃዱ ስለሆነ በመልአኩ ቅዱስ ገብርኤል ተራዳይነት በቅጽበት እሳቱን ወደ ውሃ ቀይሮ 4 ሆነው በእሳት ውስጥ እንዲመላለሱ ይህንንም ሕዝብ ሁሉ እንዲያይ ንጉሡም ጭምር እንዲያይ ባለሟሎች ሁሉ እንዲያዩ ሆነ።
ያ ይፈክር የነበረ ንጉሥ ወገኖቼ፣ ሲድራቅ፣ ሚሳቅ፣ አብዲናጎም አልሞታችሁም፣ አልተቃጠላችሁም። ከእናንተ ጋር እናንተ ሦስት አይደላችሁም? እንዲህ አራተኛው ደግሞ የመልአክ መልክ ይመስላል፣ ከየት መጣ ብሎ በድንጋጤ አየ። ያችሁ ወገኖቼ ውጡ አለ በክብር። ውጡ፣ ወጡ። እውነትም የእናንተ አምላክ አምላክ ነው። እኔም ሕዝቤም የእናንተን አምላክ ያመልካል ብሎ ከነ ራሱ ለእነዚህ ሦስት ጀግኖች የእምነት ጀግኖች በምርኮ ራሱን ሰጠ። ለእምነቱ ለሲድራቅ ሚሳቅ አብዲናጎም እምነት ለእስራኤል አምላክ እጁን ሰጠ። ዛሬም የኢትዮጵያ ዓለም ብርሃን ቤተሰቦች በጀግንነት ስትቆሙ የሚመጣባችሁ ብዙ ውጊያና ፈተና አለ። ብዙዎች የሚቀርቧችሁ የምትወዷቸው ቤተሰቦቻችሁ፣ ጓደኞቻችሁ፣ እንዲሁም የዘመኑ ገዢዎች፣ እነዚህ ሁሉ እናንተ ላይ አደጋ ፈጣሪዎች ናቸው፣ ችግር ፈጣሪዎች ናቸው። ሊያውኳችሁ ይችላሉ። ነገር ግን ጸንታችሁ መቆም ግድ ነው። በማርቆስ ወንጌል ውስጥ የተጠቀሱትን ስለ እምነት እናነሳለን። ከአስራ ሁለት ዓመት ጀምሮ ይላል ምዕራፍ አምስት የማርቆስ ወንጌል ከቁጥር 25 ጀምሮ ከአስራ ሁለት ዓመት ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለ መድኃኒቶች ብዙ ተሰቃየች። ገንዘቧንም ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስንም ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ልብሱን ብቻ የዳሰሱ እንደሆነ እድናለሁ ብላለችና ወዲያውም የደሟ ምንጭ ደረቀ። ከስቃዋም እንደዳነች በሰውነቷ አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዞር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝብ ሲያጋፋ እያየ ማን ደሰሰኝ ትላለ አሉት። ይህንንም ያደረገችውን ለማየት ዞር ብሎ ይመለከት ነበር። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጣ፣ በፊቱ ተደፋች፣ እውነትንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል። ነጥቡ ይሄ ነው። ልብሱም ብዳስስ እድናለሁ። አያችሁ፣ እግዚአብሔር ይህንን እንደሚያደርግ እግዚአብሔር የገባላችሁን ቃል እንደሚፈጽም የነገራችሁን ተግባራዊ እንደሚያደርግ የእግዚአብሔርን ኃይል ስታምኑበት በእምነት አሻግራችሁ ስታዩ ያን ይህንን ባመናችሁ ጊዜ ድናችኋል። ልጄ ሆይ እምነትሽ አድኖሻል ነው ያላት። ይህንን እያረጋችሁ ነው? የዚህ ዘመን ክርስቲያኖች እምነት ምን እንደሆነ ይገባችኋል? እንደገናም ኢየሱስ አንዱ ከምኩራብ አለቆች አንዱ መጥቶ ልጅ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ አሉት። ኢየሱስ ግን የተናገሩትን ቃል አድምጦ ለምኩራብ አለቃ እመን ብቻ እንጂ አትፍራ አለው። አያችሁ፣ ለሴቲቱ እምነትሽ አድኖሻል። ይህ ደግሞ አደጋ ደርሶበታል፣ ልጅቱም ሞታበታለች። አሁን ልመን አልመን በሚል መወላወል ውስጥ ልቡ ስለገባ እግዚአብሔር ስለተመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ልቡን ስለሚያስተውል እመን ብቻ እንጂ አትፍራ አለው። እያችሁ እግዚአብሔር ስንደክምም እመን አትፍራ ጽና ነው የሚለን። እመን አትፍራ ጽና፣ የፈቀድከው ያሰብከው የሰጋህበት ሁሉ ለአንተ በጎ ሆኖ ይከወናሉ። ከጴጥሮስም ከያዕቆብም ወንድ ከዮሐንስ በቀር ማንም እንዲከተለው አልፈቀደም።
ወደ ምኩራብ አለቃ ቤትም መጥቶ ሰዎች ሲንጫጩ ሲያለቅሱ ዋይታም ሲያበዙ አይቶ አየ። ገብቶም ስለምን ትንጫጫላችሁ ታለቅሳላችሁ? ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። በጣምም ሳቁበት። ዛሬ ይህንን እውነትን ስንመሰክር ወገኖች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ እውነትን ስንመሰክር ሕዝብ ሁሉ እኮ ያሽካካል፣ ይስቅብናል። ይሄ ምድርን ሞልቶ የሚሄደው ከንቱ ጠፊ ትውልድ ይስቃል፣ ያስካካል፣ ይጮኋል፣ ያፌዛል። ኢትዮጵያ አልሞተችም። ኢትዮጵያ ትነሳለች። ኢትዮጵያ ነገ ምድርን ትመራለች፣ ትገዛለች። ኢትዮጵያ ዓለም ብርሃን ናት። ኢትዮጵያ ርስተ ድንግል ናት። እግዚአብሔር ኃይል ያሉ እግዚአብሔር የሚከብርባት የክብሩ መገለጫና መመስገኛ ምድር ናት ስንል ይስቃል፣ ያፌዛል። እንዴት ሆና ተበተና ልትጠፋ አይደለም እንዴ? ሁሉ ነገር ሊያበቃ አይደለም እንዴ? ምንድን ነው የሚሉት እነዚህ? የትኛዋ ኢትዮጵያ? አዎ አንተ ትጠፋለህ፣ አንተ ትቀበራለህ፣ አንተ ትበታተናለህ፣ አንተ ትቢያ ትሆናለህ። ኢትዮጵያ ግን ትነሳለች። ከተመረጡት ከጥቂቶቹ ጋር ትነሳለች፣ ትነግሳለች። ዓለምን በብርሃናዊ ሕይወት ጎዳና ትመራለች። ይህ እግዚአብሔር የተስፋ ቃል ነው። ዛሬ የተነገረ አይደለም። አባቶቻችን ሊያዩት የተመኙት ታላቁ እግዚአብሔር ለሕዝቡ የገባለት ቃል ኪዳን ነው። አያችሁ ወገኖቼ፣ ከሃዲዎች መሳቅ ማፌዝ ነው ስራቸው። ተኝታለች እንጂ አልሞተችም አላቸው። በጣምም ሳቁም። እርሱ ግን ሁሉን አስወጥቶ የብላቴናይቱን አባትና እናት ከእርሱ ጋር የነበሩትም ይዞ ብላቴናይቱ ወዳለችበት ገባ። የብላቴናይቱንም እጅ ይዞ ጣሊታ ቁሚ አላት። ፍቹም አንቺ ብላቴና ተነሽ እልሻለሁ ነው። ብላቴናይቱም የአስራ ሁለት ዓመት ልጅ ነበረችና ወዲያው ቆማ ተመላለሰች። ወዲያውም ታላቅ መገረም ተገረሙ። ይኸው ነው። ይህንንም ማንም እንዳያውቅ አጥብቆ አዘዛቸው። የምትበላውን ስጧት አላቸው። እምነት እንግዲህ ይሄ ነው ወገኖች። ዛሬ ትውልዱ የተቸገረው እምነት ነው። እንግዲህ በጥብጠን አንግታችሁ የምትታመኑባቸው መምህሮቻችሁ ደግሞ ይህንን አይነግሯችሁ። ብር አዋጡ፣ ገንዘብ ሰብስቡ፣ የሚጣፍጥ የሚያባብል ንግግር። ከዚያስ በቃ ተከትላችሁ ጅር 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 ብቻ ነው። አይ የኢትዮጵያ ሕዝብ፣ አይ አዳም ዘርሆንክ በሙሉ እንዲሁ እግዚአብሔር ባላለህ ጎዳና ዲያብሎስ በነዳህ ተጉዘ ልጠፋ። አጠፋፋችሁ ያሳዝናል። እምነት ከእግዚአብሔር የምትሰጥ ታላቅ ስጦታ ናት። እግዚአብሔር የወደደው ልቡን ያተጋው በእምነት አሻግሮ የሚያይ እውነትን የተረዳ ይሆናል። ወገኖቼ እምነትን ስናነሳ መጽሐፍቱ ሁሉ ወንጌሉ ሁሉ የሚናገረው ስለዚህ ነው። እምነትህ አድኖሃል፣ እምነትሽ አድኖሻል። ጽና፣ አትፍራ፣ እምነት ይኑርህ። የጌታ ትምህርት ሙሉን ሁሉ ወንጌሉ ሁሉ ይህንን ነው የሚናገረው ወገኖች። እምነት ይኑርህ ነው፣ ልማድ ይኑርህ። ከኮሌጅ ተመረቅ፣ ዲግሪ ይዘህና አለ አሸንክታብን አስፍተህ ተንጎባለል፣ ነጭ ምናምን ሸማ ነጠላ ለብሰህ እልል በል ይላል ጌታ ሲያስተምር። ይህን ሰምታችኋል? የለም። እምነትህ አድኖሃል፣ እምነትሽ አድኖሻል። እመን፣ አትፍራ፣ ጽና። ይሄ ነው የእግዚአብሔር ትምህርት። እኛ የምናውቀው ይህን ነው። በነቢያትም በሐዋርያት በብሉዩም በሕጉ በወንጌሉ። ዛሬ ከልብ ውስጥ ጠላትነትን ውልቅ አድርጎ ጠራርጎ ወስዶበት ልማድ ብቻ ይዞ ቸፍ ቸፍ የሚል ትውልድ ሆኖ ይኸው ሊጠፋ ለእሳት ቀረበ። መስዋዕት ሊሆን እንደ ሶዶም ሊጠፋ እንደ ኖህ ሕዝብ ሊጠፋ
ይኸው ሰዓቱ ሞላ ወገኖቼ። እግዚአብሔር ያዳናችሁ ጥቂቶች ወገኖቼ፣ እግዚአብሔር ያጽናችሁ፣ እግዚአብሔር ያበርታችሁ። ክፉ ሰዓት ላይ ደርሰናል። በጽናት እንቁም፣ በእምነት እንቁም። እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ወገኖቼ የአዳም ዘር የሆንክ በሙሉ እንግዲህ በእምነት መርከብ በኢትዮጵያ ዓለም ብርሃን የእምነት መርከብ ገብተህ ነፍስህን አድን፣ ሕይወትንም አግኝ፣ ዕድሜህንም አርዝም፣ ከእግዚአብሔር ሁን ብለን ጮኸን ጮኸን፣ በስተ መጨረሻ የተገኙት ጥቂቶቹን ብቻ አካተን ነው ዛሬ ሐምሌ 5 ቀን 2013 ዓመተ ምህረት የእምነት መርከብ የሆነችው ኢትዮጵያ ዓለም ብርሃን ልጆቿንና የፈቀዱትን በእቅፏም የተሰበሰቡትን አሳፍራ በሩም ተዘግቶ ጉዞዋን ቀጥላለች። ከዚህ በኋላ ብርሃን ሲወጣ ነው የምንታየው። እኛ አናድንህም፣ አንሰበስብህም፣ አናይህም። ምናልባት ድምፅህን ሰቆቃህን እንሰማ ይሆናል። እኛ እግዚአብሔር ባዘጋጀልን በአታችን ሁላችንም ተካተናል። ትምህርታችን ሁሉም ወደፊት ቢገለጽ እንኳ ብሰሙት ወደ እኛ የሚያመጣችሁ ምንም ነገር የለም። ለሕዝባችን የምንገልጸው ትምህርት እንጂ ለእናንተ ብለን የምናዘጋጀው ነገር የለንምና ሕዝባችንን ለማጽናናት ከቤቱ ያሉትን ወገኖች ለማጽናናት በእግዚአብሔር ፊት እግዚአብሔርን እያመሰገኑ በባታቸው ሲቆዩ እውነትን እንዲጨብጡ ለብርሃኑ ዘመን የሚያገለግላቸውን ስንቅ እውቀት የእምነት ኃይል እንዲጎናጸፉ ትምህርታችንን እንቀጥላለን። በዚህ አጋጣሚ ልትሰሙ ትችላላችሁ፣ እየጠፋችሁ ግን ወደ እኛ ብትመለከቱ የሚገኝ ነገር የለም። አንድ ነገር ብቻ ልል ወዳለሁ። እዛው እየጠፋችሁም ቢሆን እዛው አደጋ ውስጥም ብትሆኑ እዛው ሰዓቱን ቢነድ በዛ ሰዓት የምትነቁና የምትባንኑ ካላችሁ ወደ እግዚአብሔር እጅ ራሳችሁን ጣሉ። እኛ አናውቅም። እግዚአብሔር እንደ ባቄላይቱ ከሚቀቀል ባቄላ ውስጥ አንዳንድ እሳት ውስጥ ተቀቅለው ተቀቅለው የሚወጡ ባቄላዎች ካሉ እንዳሉ ሁሉ እንደዛ አድርጎ በተአምር በድንቅ ሊያወጣችሁ ይችል ይሆናል። ከዚህ ሌላ የምንላችሁ ምንም ነገር የለም። እኛ ጋር መምጣት ግን አይቻልም። ተካተናል፣ ተዘግቷል፣ ተደምድሟል። ለሁሉም እንዲጠቅም በስተመጨረሻ እግዚአብሔር ከመሰረቱ ለሕዝቦቹ የመከራትን ምክር ያስተማራትን ትምህርት ያኖራትን ትእዛዙን ደግመን እናስታውሳችሁ። ኦሪት ዘዳግም ምዕራፍ 6 ከቁጥር 4 እንጀምራለን። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው።
በቤትም ስትቀመጥ በመንገድም ስትሄድ ስትተኛም ስትነሳም ተጫወተው። በልማድ ዙር በልማድ ውጣ አላለም እግዚአብሔር። ልብ ብለህ አድምጥ ወገኔ፣ ለልጆችም አስተምረው። በቤትም ስትቀመጥ በመንገድም ስትሄድ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዐይኖችም መካከል እንደ ክታብ ይሁንልህ። በቤትም መቃኖች በደጃፍም በሮች ላይ ጻፈው። አምላክህ እግዚአብሔር ለአንተ ሊሰጣት ለአባቶች ለአብርሃም ለይስሐቅ ለያዕቆብ ወደ ማለላቸው ምድር በገባህ ጊዜ ያልሰራሃቸውንም ታላቅና መልካም ከተሞች ያልሞላሃቸውንም ሀብት የሞሉ ቤቶች ያልማሳሃቸውንም የተማሱ ጉድጓዶች ያልተከልሃቸውንም ወይንና ወይራ በሰጠሁ ጊዜ በበላህና በጠገብህም ጊዜ በዚያን ጊዜ ከግብፅ ምድር ከባርነት ቤት ያወጣህን እግዚአብሔር እንዳትረሳ ተጠንቀቅ። ይሄ ምክር ከጠንቀቅ ስትጠግብ እንዳትረሳ ብሎ እግዚአብሔር የሚያዘው ቃል ለእኛ ለኢትዮጵያ ዓለም ብርሃን ቤተሰቦች የሚበጅ ነው። ለእኛ ለምንሻገረው በኋላ ብዙ ነገር ለምናገኘው ለእኛ ምክር ነው። አምላክን እግዚአብሔርን ፍራ፣ እርሱንም አምልክ፣ በስሙም ማል። በመካከልህ ያለው አምላክ እግዚአብሔር ቀናተኛ አምላክ ነውና የአምላክን የእግዚአብሔርን ቁጣ እንዳይነድብህ ከምድርም ፊት እንዳያጠፋ በዙሪያችሁ ያሉት አሕዛብ የሚያመልኳቸውን ሌሎች አማልክት አትከተሉ። በማሳህ እንደፈተናችሁት አምላካችሁ እግዚአብሔርን አትፈታተኑት። ለእናንተ ያዘዘውን የአምላካችሁን የእግዚአብሔርን ትእዛዝ፣ ምስክሩን፣ ሥርዓቱን አጥብቃችሁ ጠብቁ። መልካምም ይሆንልህ ዘንድ እግዚአብሔር ለአባቶች ወደ ማለላቸው ወደ መልካሚቱ ምድር ገብተህ እርሷን ትወርስ ዘንድ እግዚአብሔርም እንደተናገረ ጠላቶችን ሁሉ ከፊት ያወጣልህ ዘንድ በእግዚአብሔር ፊት ቅኑንና መልካሙን አድርግ። ቅኑንና መልካሙን አድርግ። በኋለኛው ዘመን ልጅህ አምላካችን እግዚአብሔር ያዘዛችሁ ምስክርና ሥርዓት ፍርድስ ምንድን ነው ብሎ በጠየቀ ጊዜ አንተ ልጅህን በለው፣ በግብፅ የፈርዖን ባሪያዎች ነበርን፣ እግዚአብሔርም በጽኑ እጅ ከግብፅ አወጣን። እግዚአብሔርም በግብፅና በፈርዖን በቤቱም ሁሉ ላይ እኛ እያየን ታላቅና ክፉ ምልክት ተአምራትም አደረገ፣ ለአባቶቻችን ወደ ማለላቸው ምድር አግብቶ እርሷን ይሰጠን ዘንድ ከዚያ አወጣን። እንደ ዛሬም በሕይወት እንዲያኖርን ለሁልጊዜም መልካም እንዲሆንልን አምላካችንን እግዚአብሔር እንፈራ ዘንድ ይህችንም ሥርዓት ሁሉ እናደርግ ዘንድ እግዚአብሔር አዘዘን። እርሱም እንዳዘዘን በአምላካችን በእግዚአብሔር ፊት እናደርጋት ዘንድ ይህችን ትእዛዝ ሁሉ ብንጠብቅ ለእኛ ጽድቅ ይሆንልናል ብለህ ተናገር ነው። ይህን ነገሩ የእግዚአብሔር ቤተሰቦች፣ ይህ ትእዛዝ ለእናንተ ነው። ንቀው ለጠፉት አይደለም ይህንን የምናገረው፣ ለእኛው ቤተሰብ ነው የምክር የምመክረው። አምላክ እግዚአብሔር ልትወርሳት ወደምትገባባት ምድር ባመጣህ ጊዜ ከፊትም ብዙ አሕዛብን ከአንተ የበለጡትን የበረቱትን ሰባቱን አሕዛብ ኬጢያውያን፣ ጌርጌሳውያን፣ አሞራውያን፣ ከናውያን፣ ፈሪዛውያን፣ እያውያን፣ እያቡሳውያን ባወጣ ጊዜ አምላክ እግዚአብሔር በእጅ አሳልፎ በሰጣቸው በመታሃቸውም ጊዜ ፈጽመህ አጥፋቸው። ከእነርሱም ጋር ቃል ኪዳን አታድርግ፣ አትማራቸው፣ ከእነርሱም ጋር አትጋባ። ሴት ልጅህን ለወንድ ልጅ አትስጥ፣ ሴት ልጁንም ለወንድ ልጅ አትውሰድ። እንዳይከተለኝ ሌሎችንም አማልክት እንዳያመልክ ልጅህን ያስታልና የእግዚአብሔርን ቁጣ ይነድባችኋልና ፈጥኖም ያጠፋችኋል። ነገር ግን እንዲህ አድርጉባቸው፣ መሠዊያቸውን አፍርሱ፣ ሐውልቶቻቸውን ሰባብሩ፣ የማምለኪያ ጸዶቻቸውን ቁረጡ፣ የተቀረጸውን ምስላቸውን በእሳት አቃጥሉ። አያችሁ ወገኖቼ፣ ልጆቻችንን እንድንመክር ነገ የሚመጣው በበጎ ዘመን የሚመጣውም ስህተት ብዙ ነገሮችን ሊያስከትል ስለሚችል ከወዲሁ
ራሳችንን በእውነትና በመንፈስ ልናጸና ይገባል። አንድም ነጭ አንድም ይሄ ውጪ ሚርመሰመስ ሁሉ ቢሊየን ህዝብ እግዚአብሔርን የካደ ጣዖት አምላኪ በኤሽያ፣ በህንድ፣ በአውሮፓ፣ በአሜሪካ፣ በላቲን እያለ የእግዚአብሔርን ሕግ ንቆ በራሱ የሚጉማለል ሁሉ እንደነዚህ ዘሮች በሙሉ ሙልጭ ብሎ እንደሚጠፋ ወገኖች አትጠራጠሩ። ይቺ ምድር እነሱን መሸከም አቅቷት ካበቃች ቆይታለች። ስለዚህ እግዚአብሔርን ቁጣ ስናይ እኛ ለልጆቻችን ምን ብለን መግረን መንገር እንደሚገባን ከወዲሁ ልናውቅ ይገባል። የእግዚአብሔር ቃል ከተጠቀምንበት በእምነት እግዚአብሔርን አስደስተን እንደመጣን ሁሉ በተግባር ደግሞ እየኖርንበት ልንባረክበት እግዚአብሔር ፈቃዱ ነው። አንተም አምላክ እግዚአብሔር እርሱ አምላክ እንደሆነ ለሚወዱትም ትእዛዙን ለሚጠብቁ ቃል ኪዳኑን ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ ነው የሚለው። የሚጠሉትን ለማጥፋት በፊታቸው ብድራት ይመልስባቸዋል። ለሚጠላው አይዘገይም፣ ነገር ግን በፊቱ ብድራት ይመልስበታል። እንግዲህ ታደርጋት ዘንድ እኔ ዛሬ ለአንተ የማዛትን ትእዛዝና ሥርዓት ፍርድንም ጠብቅ ይላል የእግዚአብሔር ቃል። እንግዲህ ወገኖቼ ትላንት የነበረው እግዚአብሔር ዛሬም እሱ ነው፣ ወደፊትም እሱ ነው። የፈጠረን እግዚአብሔር እርሱ ነው፣ የሚያጸናንም እግዚአብሔር እርሱ ነው። ሁሉንም ነገር የሚያመጣው እሱ ነው፣ የሚወስደውም እሱ ነው፣ የሚተክለውም እሱ ነው፣ የሚፈጥረውም እሱ ነው። እኛንም ተክሎ ፈጥሮ ያጸናን እሱ ነው። ለክብሩ